ሱዳን ሽምግልናውን ቀበላለው አለች። በመቀሌ ውስጥ የሚንቀሳቀሰው አደገኛ የታጠቀ ቡድን ተደረሰበት። ልዩ ኃይል ከመከላከያ ጋር ይዋሃድ ተባለ። ለመተከል ሰማዕታት የቀጠሮ ለቅሶ እንዲደረግላቸው ተጠየቀ። ሰላም በያላችሁበት ሆናችሁ የፈታ ዴሊን የትኩስ መረጃዎች ማዕድ የምትከታተሉ ወዳጆቻችን፣ የዕለተ እሁድ አንኳር መረጃዎችን ትቋደሱ ዘንድ አስቀድመን የጠቀስናቸው ርዕሶች ይዘንላችሁ ቀርበናል። እነሆ እንደሚከተለው ትንታኔያቸው እናቀርባለን። አብሮነታችሁ አይራቀን። ሱዳን ሽምግልናውን እቀበላለሁ አለች። የኢትዮጵያ መንግስት ሱዳን መከላከያ ወደ ትግራይ ክልል በመሰማራቱ የተፈጠረውን ክፍተት ተከትሎ የኢትዮጵያን ድንበር መጣሷን እየገለጸች ነው። ደቡብ ሱዳን ኢትዮጵያና ሱዳን ያላቸውን የድንበር ግጭት በሰላም እንዲፈቱ ለማደራደር ያቀረበችውን ጥያቄ ሀገራቸው እንደምትቀበል የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ አስታወቁ። ጁባ ያቀረበችውን ሐሳብ በበጎ እንደሚቀበሉት የገለጹት ጠቅላይ ሚኒስትሩ የአፍሪካን ችግር በራስ አቅም ለመፍታት የተወሰደ ጥረት ነውም ብለውታል። ጠቅላይ ሚኒስትር አብደላ ሐምዶክ የደቡብ ሱዳን የምስራቅ አፍሪካ ጉዳዮች ሚኒስትር ዴንግ አሎር ኩኦልን በካርቱም ማነጋገራቸውን የሱዳን ዜና አገልግሎት ዘግቧል። የምስራቅ አፍሪካ ጉዳዮች ሚኒስትሩ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት የተላከ የአደራዳሪነት ጥያቄ ለጠቅላይ ሚኒስትር አብደላ ሐምዶክ አስረክበዋል። ደቡብ ሱዳን ሀገራቱ ያላቸውን የድንበር ላይ ውዝግብም በሰላም እንዲፈቱ ቀደም ሲል መጠየቋ የሚታወስ ነው። ጁባ በኋላ ላይ አዲስ አበባና ካርቱም የድንበር ላይ ውዝግባቸውን በሰላም እንዲፈቱ የአደራዳሪ ሚና እንደምትወጣ ገልጻለች። ሀገሪቱ አደራዳሪ መሆን እችላለሁ ያለችውን ሀሳብ ሱዳን በበጎ እንደምትቀበለው ነው ጠቅላይ ሚኒስትር አብደላ ሐምዶክ የገለጹት። አብደላ ሐምዶክ ጁባ ሀገራቱን ለማነጋገር ላቀረበችው ሀሳብ ምስጋናቸውን አቅርበው ይህ ድርጊት የምስራቅ አፍሪካን ሰላም ለማረጋገጥ የተወሰደ ቁርጠኝነት እንደሆነም ነው የገለጹት። ከደቡብ ሱዳን የቀረበውን ሀሳብ ሀገራቸው እንደምትቀበል ያነሱት ጠቅላይ ሚኒስትር አብደላ ሐምዶክ ይህ የአፍሪካን ችግሮች በአፍሪካዊ መፍትሄ ለመፍታት የተወሰደ ቁርጠኝነት ነው ብለዋል። የሱዳን ባለስልጣናት ሀገሪቱ ከኢትዮጵያ ጋር ያላትን የድንበር ላይ ውዝግብ ለሌሎች ሀገራት ለማሳወቅ ወደ ካይሮ፣ አስመራ፣ ጁባና ሳውዲ አረቢያ መላካቸው ይታወሳል። ኢትዮጵያ በበኩሏ ከሱዳን ጋር የገባችበት የድንበር ላይ ውዝግብ በፖለቲካዊና ዲፕሎማሲያዊ መንገድ እንዲፈታ እንደምትፈልግ መግለጿ ይታወሳል። አምባሳደር ዲና ሱዳን ድንበር ጥሳ መግባቷንና ከሱዳን ጋር ያለው የድንበር ውዝግብ በሰላም እንዲፈታ ኢትዮጵያ እንደምትፈልግና ለጦርነት እንደማትቸኩልም መግለጻቸው ይታወሳል። የኢትዮጵያ መንግስት ሱዳን የኢትዮጵያን ድንበር መጣሷንና ይህን ያደረገችው ጦሩ በትግራይ ክልል በሕግ ማስከበር ዘመቻ መሰማራቱን ተከትሎ የተፈጠረውን ክፍተት በማየት መሆኑን ገልጿል። በመቀሌ ውስጥ የሚንቀሳቀሰው አደገኛ የታጠቀ ቡድን ተደረሰበት። የመቀሌ ከተማ ሰላምና ጸጥታ በአንጻራዊነት እየተሻሻለ ቢሆንም አሁንም በመሳሪያ የተደራጁ ዘራፊ ቡድኖች መኖራቸውን የመቀሌ ከተማ ጊዜያዊ አስተዳደር ከንቲባ አስታወቁ። የተወሰኑ የመንግስት ተቋማት፣ ትራንስፖርትና መሰል አገልግሎቶች በመቀሌ ከተማ ወደ መደበኛ እንቅስቃሴ መመለሳቸውን፣ ሆኖም የትግራይ ፖሊስ ሙሉ በሙሉ በመፍረሱ ህዝቡን መከላከል የሚችል የጸጥታ መዋቅር አልነበረም ያሉት የከተማ አስተዳደሩ ጊዜያዊ ከንቲባው አታክልቲ ኃይለስላሴ ናቸው። እንደ አቶ አታክልቲ ገለጻ አዲስ የፖሊስ ኃይል በማደራጀት በጦርነቱም ሆነ ከጦርነቱ በፊት ምንም አይነት ተሳትፎ ያልነበራቸውን አካላት ተመልምለው ወደ ስራ ገብተዋል። ነገር ግን ትጥቅ ከማስፈታት በኋላ በድምፅ አልባ መሳሪያዎች የተደራጁ ዘራፊ ቡድኖች በየመንደሩ ዝርፊያ እየፈጸሙ ይገኛሉ ብለዋል። የዝርፊያ ወንጀሉን ለመከላከል የሀገር መከላከያ ሰራዊት ታች ድረስ ወርዶ ከተቋቋመው የፖሊስ ኃይል ጋር እያስከበረ እንደሚገኝ አቶ አታክልቲ አስረድተዋል። የመሰረተ ልማት እድሳትና ግንባታን በተመለከተ በመቀሌ ከተማ ብዙ የተሻሻለ ሁኔታ ተፈጥሯል ያሉት ጊዜያዊ ከንቲባው በመንግስት የአገልግሎት ተቋማት ሆን ተብሎ ሰነዶች እንዲጠፉ መደረጋቸው፣ ለቢሮ አገልግሎት የሚውሉ ግብዓቶች መዘረፋቸው ሰራተኞች ወደ ስራ ገበታቸው ሲመለሱ ለአገልግሎት አሰጣጥ አዳጋች ሆኖባቸዋል ብለዋል። በመቀሌ በዚህ ጊዜ የሰብአዊ ድጋፍ እጥረት አለ። የጉልበት ሰራተኛው፣ ነጋዴውና የወር ደመወዝተኛው ወደ ተረጂነት ተቀይሯል። የፌዴራል መንግስትና ሌሎች ዓለም አቀፍ ድርጅቶች እያቀረቡ ያሉትን እርዳታ በማዳረስ ላይ ብንገኝም ከጠበቅነው በላይ እርዳታ የሚጠብቅ ህብረተሰብ በከተማችን ይገኛል ሲሉ አቶ አታክልቲ አስረድተዋል። ከሰብአዊ እርዳታ ድጋፍ ጎን ለጎን የደረሰውን የመሰረተ ልማት ውድመት ለማስተካከል እየተሰራ መሆኑን የገለጹት ከንቲባው አብዛኛው የከተማው በጀት ከውስጥ ገቢ የሚሰበሰብ ስለነበር አቀናጅቶ ለመጠቀም አስቸጋሪ ሆኖ ቆይቷል ብለዋል።
ባለፈው ሳምንት አጋማሽ የጤና ሚኒስትር ዶክተር ሊያ ታደሰ መቀሌ ከተማ ተገኝተው ከመመለከታቸው አካላት ጋር ውይይትና ጉብኝት ያደረጉ ሲሆን በክልሉ ለሚገኙ ሆስፒታሎችና የጤና ተቋማት 16 ሚሊዮን ብር የሚያወጡ መድኃኒቶች በማቅረብ የስርጭቱ ሥራ እየተከናወነ እንደሚገኝ ተነግሯል። በመቀሌ ከተማ ምንም እንኳን ቀደም ሲል ከነበረው በአንጻራዊ ሁኔታ መረጋጋት ቢታይም አሁንም በርካታ የንግድ መደብሮችና የአገልግሎት መስጫ ተቋማት ሥራ ለመጀመራቸው ታውቋል። በመቀሌም ሆነ በሌሎች የትግራይ አካባቢዎች ከሚፈጸሙ ዝርፊያዎች በተጨማሪ ነዋሪዎች ለምግብ ችግር መዳረጋቸው በስፋት ይነገራል። የአስተዳደር መዋቅሮች በመፍረሳቸው ምክንያትም ነዋሪዎች የዘራፊዎች መፈንጫ መሆናቸውም ተመልክቷል ሲል የዘገበው ሪፖርተር ነው። ልዩ ኃይል ከመከላከያ ጋር ይዋሃድ ተባለ። በአንዳንድ አካባቢዎች የአንድ ክልል ልዩ ኃይል ከሌላው ክልል ልዩ ኃይል ጋር ሲጋጭ እየታየ ዝምታው የት እስኪደረስ እየተጠበቀ እንደሆነ ኢዜማ ግራ መጋባቱን የፓርቲው የምርጫ ስትራቴጂና ማኔጅመንት ጽህፈት ቤት ኃላፊ ወይዘሮ ከውሰር እንድሪስ ገልጸዋል። ወይዘሮ ከውሰር ይህንን የተናገሩት ሐሙስ ጥር 6 ቀን 2013 ዓ.ም የፓርቲውን የምርጫ ዝግጅትና ወቅታዊ ጉዳዮች አስመልክቶ በነበረው መግለጫ ላይ ነው። መንግስት በራሱ አካላት እየተፈጠሩ ያሉ ችግሮችን በአስቸኳይ ማቆም አለበት ያሉት ወይዘሮ ከውሰር በየክልሉ ያሉ የብልጽግና ፓርቲ አካላት እርስ በርሳቸው በሚፈጥሩት ግጭቶች የዜጎች ደህንነት አደጋ ውስጥ መግባት የለበትም ብለዋል። መንግስት ሰላማችንን እንዲጠብቅ እንጂ የባሰ ስጋት ውስጥ እንዲከተን አንፈልግም ሲሉ አክለው ገልጸዋል። በተመሳሳይ የፓርቲው ብሔራዊ የሥራ አስፈጻሚ አባል አቶ ተክሌ በቀለ የክልል ልዩ ኃይል ምንም አይነት ህገ መንግስታዊ መሰረት የሌለውና ብሔርን ብቻ ለማገልገል የተፈጠረ ተቋም ነው ብለዋል። በራሱ ክልል የሚኖርን የሌላ ብሔር ተወላጅ እንኳን እንደ ዜጋ የማይቆጥር እንደሆነ የገለጹት አቶ ተክሌ የክልል ልዩ ኃይል ይፍረስ ባይባልም ችግሩ ተስተካክሎ ህዝቡን ማገልገል እንዳለበት አስረድተዋል። በመሆኑም ብቃቱ እየታየ ወደ ፖሊስና ወደ ሀገር መከላከያ ሊመደብ እንደሚገባ የጠቆሙት አቶ ተክሌ የኃይል እያለ ምርጫ እንዴት ይካሄዳል የሚለው አሳሳቢ ነው ብለዋል። በቅርቡ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከፓርላማ አባላት ጋር በነበራቸው ውይይት የክልል ልዩ ኃይል ምንም አይነት ህጋዊ መሰረት እንደሌለው መናገራቸው ይታወሳል። ይሁን እንጂ አሁንም ክልሎች እያሰለጠኑ ማስመረቁን ቀጥለዋል። በሌላ በኩል ወይዘሮ ከውሰር ጉዳያቸው በፍርድ ቤት እየታዩ ያሉ እስረኞችን አስመልክተው ሲናገሩ በታሪካችን ያገኘነውን ዴሞክራሲን የማዋለድ እድላችን ፍርድ ቤቶችም ጭምር እንዲያደናቅፉት አንፈልግም ብለው ህጉን ጠብቆ ጉዳያቸው ማለቅ እንዳለበት ጠቁመዋል። ኢዜማ በመግለጫው መጪው ሀገራዊ ምርጫ ስለሚኖረው ፋይዳ፣ የሀገሪቱ የጸጥታ ሁኔታና በምርጫው ላይ የሚኖረው ተጽዕኖ፣ አመራሮቻቸው እስር ቤት ያሉ የፖለቲካ ፓርቲዎች እንቅስቃሴ በምርጫው ላይ የሚያሳድረው ተጽዕኖና ኢዜማ ለመጪው ምርጫ እያደረገው ባለው ዝግጅት ላይ ማብራሪያ ሰጥቷል። ፓርቲው በ435 ወረዳዎች እንደሚወዳደርና በመጪው ጥር 16 ቀን 2013 ዓ.ም ሁሉም እጩ ተወዳዳሪዎች እንደሚታወቁ አስታውቋል። ኢዜማ ለምርጫ ያደረገውን የፖሊሲ አማራጭ ዝግጅት አስመልክቶ በሰጠው ማብራሪያ ፖሊሲዎቹ የህብረተሰቡን ቁልፍ ችግሮች በሚፈቱ ዘርፎች በሙያው ብቃቱና ልምድ ያላቸው ባለሙያዎች መቀረጻቸውን አስታውቋል። አማራጭ ፖሊሲዎቹን ለስራ አስፈጻሚ ኮሚቴ በየዘርፉ ባለሙያ ለሆኑ የፓርቲ አባላት ላልሆኑ ኢትዮጵያውያን ጭምር በማቅረብ የተገኘውን ግብረ መልስ በመጠቀም በማዳበር ላይ መሆኑን በመግለጫው አስረድቷል። እስካሁንም በ18 የፖሊሲ ሰነዶች ላይ ምክክር መደረጉንና በመጪዎቹ ቀናት ቀሪዎቹን ለውይይት እንደሚያቀርብ፣ ጎን ለጎን ደግሞ የምርጫ ማኒፌስቶ ዝግጅት እየተደረገ መሆኑን ኢዜማ ጠቁሟል። መንግስት ከመብታችን ቆርጠን የሰጠነውን ኃላፊነት እንዲወጣና የምርጫ ሂደቱ ሰላማዊ በሆነ መንገድ እንዲጠናቀቅ እንፈልጋለን ያሉት ወይዘሮ ከውሰር ህዝቡ ሳይፈራ በነጻነት እንዲንቀሳቀስ ምቹ ሁኔታ መፈጠር እንዳለበትም አክለዋል። ወደ መጨረሻው መረጃችን እንለፍ። ለመተከል ሰማዕታት የቀጠሮ ለቅሶ እንዲደረግላቸው ተጠየቀ። በመተከል በጫካ በመንግስት ትዕዛዝ የተቀበሩ ንጹሃን ቢያንስ በየአካባቢው የቀጠሮ ለቅሶ ተደርጎላቸው በስርዓት እንዲቀበሩ ተጠየቀ ሲል አሻራ ሚዲያ ዘግቧል። አስተያየታቸውን ለሚዲያው የሰጡ የሀገር ሽማግሌዎችና የሃይማኖት አባቶች በመተከል የሚደረገው ዘግናኝ ጭፍጨፋ መንግስት ማዳን ባለመቻሉ ማዘናቸውን ገልጸዋል። ከተራ እንስሳት ባነሰ ክብር አስክሬናቸው በጫካ መደፋቱም አሳዝኗቸዋል። የሰው ልጅ ሲጨፈጨፍ ዝምታን የመረጡ የመንግስት አካላት እንዲጠየቁ ወጣቶችም በአንድ በኩል እየጠየቁ ሲሆን፣ የአዊና ባህር ዳር የሀገር ሽማግሌዎች ደግሞ የቀጠሮ ለቅሶ እንዲደረግላቸው እናደርጋለን እያሉ ነው። የሃይማኖት አባቶችም እንደየሃይማኖታቸው ስርዓተ ቀብራቸው እንኳን እንዲፈጸም ጠይቀዋል። መንግስት ግን በማስጨፍጨፍ ጭፍጨፋውንም በመካድ የተጨፈጨፉትንም በጫካ እንዲወድቁ በማድረግ እየተከሰሰ ነው።
የምክር ቤት አባላትም የሐዘን ቀን አለማወጃቸውና በጉዳዩ ዙሪያ ትኩረት አለማሳየታቸው እያነጋገረ ነው። መንግስት የማዳንም አስጨፍጭፎም ለአስክሬን እንኳን ክብር በመንሳቱ እኛ ጭፍጨፋው እንዲቆም የትኛውንም አዋጭ ስራ እንሰራለን የሚሉ ድምጾች እየተሰሙ ሲሆን፣ የሃይማኖት አባቶችና ሽማግሌዎች ግን በተደራጀና ባህሉ በሚፈቅደው ሁኔታ የቀጠሮ ለቅሶ ለማድረግ ተዘጋጅተናል ብለዋል።